የህዝብ ተወካዮች ምክር ቤት አባላት ሀብታቸውን በማስመዝገብ የሀብት ምዝገባ ሰነዳቸውን ለፌደራል ሰነ ምግባርና ጸረ ሙስና ኮሚሽን ማስመዝገባቸውን ሰምተናል። የፌደራል ሰነ ምግባርና ጸረ ሙስና ኮሚሽን ሙስናን ለመዋጋት እንደ አንድ መንገድ እየተጠቀመ የሚገኘው የሀብት ማስመዝገብ ስራ መሆኑን የጠቆሙት የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ሙስናን የመዋጋት ስራው ተጠናክሮ እንዲቀጥል በአዋጁ መሰረት ሁሉም የመንግስት የስራ ኃላፊዎችና በየደረጃው የህዝብን ሀብት የሚያስተዳድሩ ባለሙያዎች ከስራ ባህሪያቸው አኳያ ሀብታቸውን እንዲያስመዘግቡ ይደረጋል ብለዋል። ባለፉት 2 አመታት የፌደራል ስነ ምግባርና ጸረ ሙስና ኮሚሽን ስራውን አጠናክሮ መቀጠል እንዲያስችለው ተጠሪነቱ ለህዝብ ተወካዮች ምክር ቤት እንዲሆን መደረጉን አፈጉባኤው ጠቁመዋል። ኮሚሽኑ ስራውን አጠናክሮ እንዲቀጥልና አገሪቱ ያላትን ሀብት በቁጠባና በተገቢው መንገድ ስራ ላይ ለማዋል እንዲያስችል የሚመለከታቸው አካላት ሀብት የማስመዝገብ ስራውን ማከናወን እንደሚገባቸው አፈጉባኤው አሳስበዋል። መረጃው የኢትዮጵያ ቴሌቪዥን ነው። የ8ኛና 12ኛ ክፍል ሀገራዊ ፈተናና የቀጣይ አመት የትምህርት ዘመንን በተመለከተ ለትምህርት ሚኒስቴር ለሚቀርቡለት ጥያቄዎች በቅርቡ መልስ እንደሚሰጥ አስታውቋል። ሚኒስቴሩ በይፋዊ ድረገጹ ላይ እንዳስታወቀው ተማሪዎችና ወላጆች በተደጋጋሚ የ8ኛና 12ኛ ክፍል ሀገራዊ ፈተና መቼ እንደሚሰጥና የቀጣይ አመት የትምህርት ዘመን የሚጀመርበትን የጊዜ ሰሌዳ በተመለከተ ተደጋጋሚ ጥያቄዎችን ሲጠይቁ እንደነበር ተናግሯል። ተማሪዎችና ወላጆችም የተጠየቁትን ጥያቄዎችን በቅርቡ መልስ የሚሰጥ ስለመሆኑና እስከዚያው ድረስ አስፈላጊውን ዝግጅት በማድረግ በትግስት እንዲጠባበቁን ያስገነዘበው ከአምስት አመት በታች ያሉ ህጻናት ያፍና አፍንጫ መሸፈኛ ጭንብል ወይም ማስክ ማድረግ እንደሌለባቸው የዓለም ጤና ድርጅት አስታውቋል። የኮቪድ-19 ወረርሽኝን ተከትሎ የዓለም ጤና ድርጅት በየጊዜው የተለያዩ መመሪያዎችንና መረጃዎችን እንደሚያወጣ ይታወቃል። ባሳለፍነው ሳምንት በድረገጹ ባወጣው መመሪያ ላይ እንደተጠቆመውም እድሜያቸው 12 እና ከዚያ በላይ የሆኑ ታዳጊዎች ለአዋቂዎች በሚመከረው መሰረት ያፍና አፍንጫ መሸፈኛ ማድረግ እንዳለባቸው ይጠቁማል። የህጻናት ያፍና አፍንጫ መሸፈኛ አጠቃቀም ምን በሶስት እድሜ ክልል የከፈለው የዓለም ጤና ድርጅት እድሜያቸው ከ6 አመት እስከ 11 አመት የሚገኙ ህጻናት ለበሽታው ተጋላጭ የሚሆኑበት አካባቢ ሲገኙ በሚያደርጉበትም ሆነ በሚያወልቁበት ወቅት በወላጆቻቸው ክትትል ስር ሆነው ማድረግ እንዳለባቸው አሳስቧል። ነገር ግን 5 አመትና ከ5 አመት በታች ያሉ ህጻናት በመደበኛ ሁኔታ ማስክ መጠቀም እንደሌለባቸው የዓለም ጤና ድርጅት አስታውቋል። እኛም እንግዲህ ይህንን በተመለከተ በቀጣይ ባለሙያ አናግረን ዝርዝር ያለ ዘገባ ወደ እናንተ የምናደርስ ይሆናል። አሁን ወደ ሌላ ዜና ደግሞ እንለፍ። የኮሮና ቫይረስ ስርጭት መጠን መጨመርን ተከትሎ የጤና ሙያ ማህበራት በህብረተሰቡ በኩል የሚታየውን መዘናጋት ለመቅረፍ ሀገራዊ የግንዛቤ ማስጨበጫ ዘመቻ ጀምረዋል። ይህ የበጎ ፈቃድ ዘመቻ የኮሮና ቫይረስ ስርጭት በሀገራችን አስከፊ የሚባል ደረጃ በመድረሱና በየዕለቱ ወደ ጽኑ ህክምና ክፍል የሚገቡ ታማሚዎች መበራከትን ተከትሎ ህብረተሰቡ የመከላከል ተግባሩን አጠናክሮ ይቀጥል ዘንድ ከተለያዩ የጤና ሙያ ማህበራት የተውጣጡ ባለሙያዎች በተለያዩ የሀገሪቱ ክፍሎች በመዘዋወር ግንዛቤ ማስጨበጥ ስራ ለመስራት መዘጋጀታቸውን ነው የጤና የሙያ ማህበራቱ ጥምረት በዘመቻው ማስጀመሪያ ላይ የገለጸው። የመርሃ ግብሩ በአዲስ አበባ መነሻውን በማድረግ በተለያዩ የሀገራቱ ክፍሎች የሚቀጥል ሲሆን በተለይም ቀጣዩን የበዓላት ወቅት ህብረተሰቡ ተገቢውን ጥንቃቄ በማድረግ ቫይረሱን ስርጭቱን በመቆጣጠር የጤና ስርዓቱ ላይ የተደቀነውን ፈተና ለማቃለል ሚናውን እንዲወጣ ለማሳሰብ መታቀዱም ነው የተነገረው። የሀገራዊ የግንዛቤ ማስጨበጫ መርሃ ግብር እስከ ታህሳስ 30 የሚቀጥል መሆኑም በዚሁ ዕለት ተነግሯል። በኢትዮጵያ ዲያስፖራ ኤጀንሲ በዲያስፖራ ማህበረሰብ እና በባለድርሻ አካላት የሚከናወን ነው የተባለ ከነሐሴ 16 2012 ዓ.ም እስከ መስከረም 15 2013 የሚቆይ የችግኝ ተከላ መርሃ ግብር መጀመሩ ተነግሯል። የመክፈቻ መርሃ ግብሩ በተካሄደበት በቦሌ ቡልቡላ ማርያም ማዞሪያ ተብሎ በሚጠራው አካባቢ 1000 ያህል ችግኞች እንደተተከሉ የተገለጸ ሲሆን በአካባቢው የሚገኙ 10 የሚሆኑ ወጣቶች ደግሞ ችግኙን እንዲንከባከቡ በማድረግ የሥራ ዕድል ለመፍጠር ተችሏል ተብሏል። የኢትዮጵያ ዲያስፖራ ኤጀንሲ እንደሚለው ከዚህ ቀደም በተለያዩ ስራዎች ላይ የተሳተፈ ሲሆን ያሁኑን ችግኝ ተከላ ከዚህ ቀደም የሚለየው በአማራ፣ ኦሮሚያ፣ ቤንሻንጉል ጉሙዝ በሚገኙ የአባይ ተፋሰስ ሸለቆዎች አካባቢም የሚተከል መሆኑና በውጭ ሀገር የሚኖሩ ኢትዮጵያውያንም በመተግበሪያ በመታገዝ የሚሳተፉበት በመሆኑ እንደሆነ ተነግሯል። በመተግበሪያው ላይ በችግኝ ተከላው የሚሳተፉ ዲያስፖራዎች ስማቸው፣ የችግኙ መጠንና ችግኙን ለመንከባከብ የሚቀጠረውን ሰው መመልከት የሚችሉ መሆኑን የተጠቆመ ሲሆን በቀጣይም በአባይ ግድብ አካባቢ ሄዶ ችግኝ ለመትከል እንዲሁም ለውጭ ሚዲያዎች በተለያዩ ቋንቋዎች ስለ ግድቡ መልእክት ለማስተላለፍ ስለመታሰቡም ሰምተናል።
በአማራ ክልል ከኮሮና ቫይረስ ጋር ተያይዞ የተቀዛቀዘውን የቱሪዝም እንቅስቃሴ ለማነቃቃት በዘርፉ ለተሰማሩ አካላት ድጋፍ ለማድረግ እየተሰራ መሆኑን የክልሉ ባህልና ቱሪዝም ቢሮ ገልጿል። ኮሮና ቫይረስ ከተከሰተ በኋላ ሁሉም የዓለም ሀገራት በራቸውን በመዝጋታቸው ምክንያት የውጭም ሆነ የሀገር ውስጥ ጎብኚ እንቅስቃሴ ወደ 0 የወረደበት ክስተት ነበር ነው ያለው ቢሮ። በዚህም 9600 በላይ በቱሪዝም ልማት ዘርፍ የተሰማሩ ድርጅቶችና ግለሰቦች ላይ ተጽዕኖ በማሳደሩ ለማነቃቃት በመንግስት በኩል ብድር እንዲመቻች ላቸው ጥረት መደረጉን አስተውሏል። ከነዚህም መካከል ከ7000 በላይ በእደ ጥበብ ማምረትና መሸጥ አስጎብኝነት ባህል ምሽትና ሌሎችም ዘርፎች የተሰማሩ አካላት በመሆናቸው የብድር ተጠቃሚ መሆን እንዳልቻሉ ተናግረዋል። ቢሮው ችግሩን በማጥናትና እቅድ በማዘጋጀት በተዘዋዋሪ ብድር ተጠቃሚ ለማድረግ ለክልሉ ምክር ቤት ጥያቄ አቅርቦ ምላሹን በመጠባበቅ ላይ እንደሚገኝ ተገልጿል። ይህም በ2013 በጀት ዓመት ኮሮና ባይጠፋ እንኳን የውጭም ሆነ ሀገር ውስጥ ቱሪስት ከቫይረሱ በመጠበቅ ተፈጥሯዊና ሰው ሰራሽ ቅርሶችን በማስጎብኘት ዘርፉን ለማነቃቃት እንደሚያስችል ተመልክቷል። በኮሮና ቫይረስ ምክንያት ጎብኚው በመቀነሱ በተለይም በላሊበላ፣ በጎንደርና ደባርቅ የሚገኙ የቱሪስት አገልግሎት መስጫ ተቋማት ላይ ተጽዕኖ ማሳደሩም ተመልክቷል።